ሲናገር እንደዚህ ይላል መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠ የኢየሱስ ስም ነው አሜን እስቲ የኢየሱስ ስም ነው ብላው የኢየሱስ ስም ነው መቃዋቀዮት ጀራሜ መቃዋቀዮት ስርት ኢየሱስ ጎፍታዳ ጀናሜ ኢየሱስ ጎፍታዳ እስቲ ደግመን ኢየሱስ ጎፍታዳንም ኢየሱስ ጎፍታዳ መዳን በሌላ በማንም የለም እንድንበት ዘንድ የሚገባ የኢየሱስ ስም ነው አሜን ኢየሱስ ያድናል እንላለን ኢየሱስ ያድናል ኢየሱስ ያድናል እንላለን ኢየሱስ ያድናል በዚህ ከተማ ላይ መመለክ የሚገባው የሚያድን ለሰዎች ኃጢአት መስዋዕት የሆነ ኢየሱስ ብቻ ነው አሜን መዳን በሌላ በማንም የለም አሜን ኢየሱስ ጎፍታዳ አሜን ኢየሱስ ጎፍታዳ አሜን Hallelujah, Gotta be Sevilla, Hallelujah, Gotta be Sevilla, Hallelujah, Gotta be Sevilla,
መጽሐፍ ሲናገር እንደዚህ ይላል መጽሐፍ ንቁልቁል ሮዶበት ተከጀ ማቴዎስ ወንጌል ምዕራፍ 10 መጣ ወንጌላ ማቴዎስ በቆና ቁጥር ቁጥር 7 እንደዚህ ይላል ለኮሶ ተርበራከ ነው ሄዳችሁ አቃቲ መንግስተ ሰማያት ሞቱማ ዋቀዩ አርባለች ብላችሁ ስበኩ ያትት የጣቲ ዱበጣ የክስ ለለባ በሽተኞችን ፈውሱ ወረዱ ኩብሰተን ፈይሳ ሙታንን አስነሱ ወረዱ አንስካሳ ለምጻሞችን አንጹ ወረ ለምጻንስ ሞ ፈይሳ አጋንንትን አሶጡ ሰይጣን ተወተስ ሞ ባሳ በነጻ የተቀበላችሁትን ዋንታ ገቲመሌ ፈጣተኒ በነጻ ስጡ ገቲመሌከና እንግሊዝ ጋር እንዳነበብኩላችሁ የጋኩ በንዶ ከናስኒ ድብሴ እኛ ወደዚህ መጣንበት ምክንያት ኑት ሰበምኒ ገረለጥ ነይ መንግስተ ሰማያት ስለቀረበ ሞቱማ ዋቀዮ ጃዲያቴ የኢየሱስን ስም ለመስበክ መቃ ኢየሱስ ክርስቶስ ለለቡዳፍ ሙታንን ለማስነሳ ወረዱ አንካሱዳፍ የታመሙትን ለመፈወስ ወረዱ ኩብሰተን ፈይሱ አጋንንቶችን ለማስወጣ አፉራ አሞተ ባሱዳፍ በጭቱ ምድር ላይ በየጭ መጋላጭቱ ኢየሱስ ይከብር ዘንድ ኢየሱስ ከበጀሙ ታምራት ይሆን ዘንድ ወንቲ ሐረነከተው እስቲ ወሬ አመንተን ያመን ጀዳሜ አሜን ኢየሱስ ጎፍታዳ ጀዳሜ ኢየሱስ ጎፍታዳ ስለዚህ አንድ ጊዜ እጃ ከናትፉ የሮተኮ ነምኒ ኡንዱማ ነምኒ ኡላቹም እንን በርከክና ጅልቤ ፈኔ እንጸልያለን እንከረና ከዛ እንይዳለን የሰራዊት አምላክ እግዚአብሔር ሆይ በዚህ ቦታ ላይ መተናል ስምህን ይዘን መተናል
መጽሐፍ ሲናገር መንግስተ ሰማያት ቀርባለችና ወንጌልን ስበኩ የታመሙትን ፈውሱ ሙታንን አስነሱ ተብሎ እንደተጻፈ ለሐዋርያት እንደነገርካቸው ይመልክ ያበራ አባቶይ ወደዚህ ምድር መተናል ቃልን እናገራለን እዚህ ቦታ ላይ ቃል እናወጣለን ሙታን በኢየሱስ ስም ይነሱ አሜን ሽባዎች ይስለሉ አሜን የማያዩ ይዩ አሜን ከሁሉም በላይ ሰዎች ከስራት ይፈቱ አሜን ክብሩ ሁሉ ላንተ ይሁን አሜን እግዚአብሔር አባቶይ በሰላም አምጥተናልና በዚህ ቤት ታምራት ስለሚሆን በዚህ ሜዳ ላይ ብዙዎች ስለሚጽናኑ ስም ለዘላለም ይባረክ አሜን እጅ በዚህ ቦታ ላይ ይሁን አሜን እስቲ ኢየሱስ ጀዳ ኢየሱስ መደበላት ኢየሱስ ጀዳ ኢየሱስ ጎፍታዳ ጀዳ ጎፍታዳ በዚህ ምድር ላይ ለፈከረረፍት ሌሎች ጌቶች ሞቱም ንብራ ይዋረዳሉ ህንሰልበቱ ኢየሱስ ኢየሱስ ጌታ ነው ጎፍታዳ የነበረ ካንቱረ ያለ ካንጅራት የሚኖር ካንጅራት ኢየሱስ ነው ኢየሱስ ዳ ሜ ኢየሱስ ዳ ጀዳ ኢየሱስ ዳ Go to one game.